ሰላም ጤና ይስጥልን ውድ የቱቶሪያል ኢዱኬሽን ቤተሰቦች በዛሬው ቪዲዮ ላይ ዜላችሁ የመጣሁት በአዲሱ ካሪኪለም መሰረት የግሬት 12 ማቴማቲክስ ዩኒት ዋን ስለ ሲኩንስ እና ሲሪየስ ነው በስፋት የምናወራው እና በዚህ ቶፒክ ውስጥ ኢንተራንስ በብዛት የሚመጣባቸውን ቦታዎች ጠቁሚያችሁ ወደ ዛሬው ትምህርት ልድ እንግዲህ በአብዛኛው ጊዜ ኢንተራንስ ከነዚህ ቦታዎች ላይ ማለትም ከአርዝሜቲክ ኤንድ ጂኦሜትሪክ ሲኩንስ ከሲግማ ኖቴሽን ኤንድ ፓርሻል ሰም እና ኢንፋይናይት ሲሪስ ከሚሉት ቦታዎች ላይ ኢንተራንስ ጥያቄ እጅግ በጣም በብዛት ወደ 9ጠ5 ርት የሚሆኑ ጥያቄዎች በአብዛኛው ጊዜ የሚመጡት ከእነዚህ ቦታዎች ነው እና እነዚህም ቦታዎች በትክክሉ ፎከስ አርጋችሁ የምታነቡ ከሆነ ኢንተራንሱን ወይም ሆነ የክላስ ፈተና በሚገባ ስለምትሰሩ አሁን የማከቡበት ቦታ ላይ ትኩረት ሰታችሁ አንብቡ ለማለት ያክል ነው ሲኩንስ አፕሊኬሽን ኦፍ ሲኩንስ ን ሲሪየስ የሚሉትንም በተወሰነ መንገድ አንብቧቸው እነሱ አንዳንድ ጥያቄዎችን ቢሆኑ አልፎ አልፎም ቢሆን የመምጣት እድል ሳይ የሚኖራቸው እነሱንም አንብቡ ግን ከ ቱ እስከ 1.4 ያሉት ላይ ሞር ፎከስ ብታደረጉ የተሻለ ውጤት እንደምታመጡ አልጠራጠርም ስለዚህ አሁን ሲኩንስ ምን ማለት እንደሆነ እኔ ሲኩንሲስ የሴቶፍ ነምበር ሪተን የፓርቲኩላር ኦርደር ሲኩንስ ማለት ህጉን ጠብቀው የተጻፉ የቁጥሮች ስብስብ ሲኩዌንስ ይባላል ለምሳሌ አንድ ሁለት ሶስት አራት አምስት እያለ ምንጽፍ ከሆነ አሁን ይሄ ሲኩንስ ነው የሚነው ምክንያቱም ህጉ ምንድን ነው ናራል በናራል ነንበር ፎርመን የተጻፈው ወይም ደግሞ ሲኩዌንስ ኦፍ ናራል ነንበር ብለን እንጠራዋለን። ሌላ ደግሞ ሲኩዌንስ ኦፍ ስኩር ነንበርን እንመልከት ዋን ፎር ናይን እያለን የምንጽፍ ከሆነ ይሄ ደግሞ ሲኩንስ ኦፍ ስኩዌር ነበር እንላለን የመጨረሻ ኤግዛምፕል ልስጣችሁ ቱ ፎር ሲክስ ኤት ቴን እያለን የምንጽፍ ከሆነ ይሄ ደግሞ ምን ይባላል ሲኩንስ ኢቭን ኢቨን ነምበር ይባላል ማለት ነው የተጻፉባቸው ህግ ይህኛው በኢቨን ነምበር ነው ይሄ በስኩዌር ነው ይሄ ደግሞ በናቹራል ነምበር ፎርም ተጽፈዋል ማለት ነው ህጉ ምንድን ነው አሁን እንደዚህ ሁለት አራት ስድስት እንድን ያደረገን ለምሳሌ እዚህ ጋር ሶስት መኖር ነበረበት እዚህ ጋርም አምስት መኖር ነበረበት ግን ሶስትና አምስትን እንዳንጽፍ ያደረገው ህግ በኢቭን ነምበር ስላስቀመጥን ነው ማለት ነው ተረዳችሁ አደለ እና እዚህ ላይ ምነግራችሁ ነገር እዚህ ጋር ሶስትና አምስት የሉም ለምሳሌ ይህኛው በኢቭን ነምበር ነው የተጻፈው ህጉ ኢቭን ነምበር ነው ብያቸዋለሁ ግን ስድስት ስምንት ሁለት አስር አራት ቢልኖሮ አሁን ይሄ ሲኩዌንስ አይሆንም ማለት ነው ሲኩዌንሱ ተከከለ ሲኩዌንስ ስለመባል አንድ የሆኑ ቁጥሮች ምን መሆን አለባቸው አንደኛ ኦርደር መጻፍ አለባቸው ሁለተኛ ላይ ደግሞ ምንም ቁጥር ከውስጡ ሚስ መሆን የለበትም ወይም ደግሞ መጉደል የለበትም ለምሳሌ በዚህ ሁለት 2 4 10 12 የልብን ቀጠ በመሃል ላይ ሁለት ቁጥሮች ሚስ አርገናል 6 እና 8 አይደለ ስለዚህ ይሄኛው ምን ይባላል ሲንስ ብለን ልንጠራው አንችልም ማለት ነው አሁን ወደ ዲፊኒሽኑ መመለስ እንችላለን ዲፊኒሽን ዋን ስን መጣ ኢሲኩንሲስ ፈንክሽናል ዝ ዶሚን ኢዝ ሴት ፍ ኮንስኩቲቭ ናራል ነምበርስ ኦር የሰብሴት ፍ ኮንስኩቲቭ ናራል ነምበርስ ስታርቲንግ ዊዝ ዋን ኢሲኩንሲስ ዩ ባይ ኤኤን ዘፈንክሽናል ቫሪስ ኤ1 ኤ ኤ3 አፕቱ ኤኤን አርኮል ተርሞፍ ሲኩንስ ኤንድ ኤን ኢስ ኮልድ ዘጀነራል ር ኤን ተርሞ ሲንስ እዚህ ጋር በአብዛኛው ጊዜ ማለት ነው ሲንስን ዲኒት የምናደርገው በዚህ ፎርም ነው ብለን በዚህ ፎርም ነው ዲኒት የምናደርገው እና ኤን የሚጀምረው ደግሞ ስታርት የሚያደርገው ከአንድ ነው ኤን ቱ ፎ እያለ የሚቀጥል ቁጥር ነው እና ኢን ላይ የምናገኛቸውን ቁጥሮች እነዚህን ቁጥሮች በዚህ ውስጥ በምንከትበት ጊዜ ማለትም ለምሳሌ ኤዋን ኤቱ በኢን ቦታ ሁለት ስንከት ኤቱ በኢን ቦታ ሶስት ስንከት ኤስሪ እያልን የምናገኛቸው ፈንክሽናል ቫሌዎች ተርም ይባላሉ ኤዋን ኤቱ ኤስሪ እያልን የሚቀጥሉት ተርም ይባላሉ ኤኤን ደግሞ ጀነራል ተርም ይባላል ይሄን ኤን ደግሞ ዶሜኑ ነው ተረዳችሁ አደለ ቢሆነው ናቹራል ነምበር ነው ማለት ነው ስለዚህ በአጠቃላይ የሲኩዌንስ ስንጽፈው ኤኤን ብለን እንጽፋለን እንትኑ ደግሞ ዶሜኑ ደግሞ ወይም ደግሞ ኤን የሚጀምረው ከአንድ ነው ኤን አንድ ሁለት ሶስት እያለ የሚቀጥል ይሆናል ማለት ነው በኤን ቦታ ቁጥሮቹን ሰብስቱሽ አድርገን የምናገኘው ቫሉ ደግሞ ተርሞፍ ዘሲኩንስ ብለን የምንጠራው ይሆናል እና ሲኩንስን በመጨረሻቸው ላይ ዲፔንድ በመሆን ለሁለት ከፍለን መመልከት እንችላለን የመጀመሪያው ፋይናይት ሲኩንስ ይባላል ሁለተኛው ደግሞ ኢንፋይናይት ሲኩዌንስ ብለን እንጠራዋለን ፋይናይት ሲኩዌንስ የምንለው ከስሙ እንደምንረዳው ማለቂያ ያለው ከሆነ ወይም ደግሞ ገደብ ያለው ከሆነ ፋይናይት ሲሪስ እንለዋለን ፋይናይት ሲኩዌንስ እንለዋለን ለምሳሌ ዋን ቱ ስሪ ፎር ብዬ ባቆም አሁን ይሄ ፋይናይት ሲኩዌንስ ነው ማጨረሻው ስንት ነው አራት ሌላው ደግሞ ዋን ቱ ፎር ቱ ዋን ሀንድረድ ቢልኖሮ ማለቂያው ስንት ነው አንድ መቶ ነው አይደለ መጨረሻ ያለው ከሆነ ፋይናይት ሲሪስ ብላችሁ ትጽፉታላችሁ ነገር ግን ማለቂያ ከሌለውስ ዋን ቱ ስሪ ብሎ የሚቀጥል ከሆነ አሁን ይሄ ኢንፋይናይት ሲሪስ ትሉታላችሁ ምክንያቱም መጨረሻውን ስለማታቁት ሌላ ሁለት አራት ስድስት ብለን የሚቀጥል ከሆነ እና መጨረሻውን ማታቁ ከሆነ ኢንፋይናይት ሲሪስ ብላችሁ ማስቀመጥ ትችላላችሁ ማለት ነው ስለዚህ አሁን ባየ መሰረት ኤግዛምፕሎችን እንስራ ኤግዛምፕል ዋን ሊስት ዘፈርስት ፋይቨ ተርሞ ጀነራል ተርም አር የቨንቢሎ ር ኤኒስ ፖቲኢንቲጨር እዚ ጋር ኤንዝ ንድነው ፖዘቲቭ ኢንቲጨር ነው ሲቀጥል ደግሞ ሊስት አርጎ የተባለ ደግሞ ዘርዝሩ የተባለው የመጀመሪያዎቹን አምስት ተርሞች ነው ኤዋን ኤቱን ኤስሪን ፎርን እና ነው ጀነራል ተርሞች ስንመጣ ኤን ስ ፎር ኢንድ ፋይ የመጀመሪያዎቹን አምስት ተርሞች ፈልጉ ስለተባለ ማለት ነው ስለዚህ በኤን ቦታ አንድ እንከታለን ኤዋን እዚ ኳልስ ቱ ኢንቱ ዋን ማይነስ ዋን ይሆናል ቱ ታይምስ ዋን ቱ ቱ ማይነስ ዋን ዋን ይሆናል የኤዋን ቫሊው አንድ ነው ኤቱን ደግሞ ንክተት ኤቱ እዚ ኳልስ ቱ ኢንቱ ቱ ማይነስ ዋን ይሆናል ቱ ታይምስ ቱ

ሰባት ይሆናል የኢፋይፍን የመጨረሻውን ስንፈልግ ኤ እዚ ኳልስ ቱ ቱ ኢንቱ ፋይፍ ማይነስ ዋን ይሆናል ፋይፍ ታይምስ ዋን ይቅርታ ቱ ታይምስ ፋይፍ ቴ ቴ ማይነስ ዋን ናይን ይሆናል ማለት ነው የመጀመሪያዎቹ አምስት ተርሞች እኚ ናቸው ዋን ስሪ ፋይፍ ሰበን ኤንድ ናይን እነዚህ የመጀመሪያዎቹ አምስት ተርሞች ይሆናሉ ማለት ነው እዚህ ጋርም እንደተገለጸው ይኸው እዚህ ጋር የመጀመሪያዎቹ ተርሞች 1 3 5 7 ናይን ይሆናሉ ቢሌ ስንመጣ ደግሞ እንዴት ነው የሚለን ኤኤን እዚ ኳልስቱ ኔጌቲቭ ኦፍ ኤን ማይነስ 1 ነው የሚለን እዚህ በተመሳሳይ መንገድ አንድን ሁለትን ሶስትን አራትን እና አምስትን ሰብስቲቱት በማድረግ በኤን ቦታ ከኤ1 እስከ ኤ5 ያሉትን ሊስቶች ማግኘት እንችላለን ስለዚህ በኤን ቦታ አንድን

ስ ማይነስ 1 ስንት ነው ቱ ነው ኔጌቲቭ ን ቨር ት ቱ ዋን ኦቨር ይመጣል ማለት ነው እዚ ጋር ነጌቲቭ ካንስል ምክንያት እዚ ያለው ፓወሩ ኢቨን ስለሆነና አራ ቁጥረ ስንከት ደግሞ ኤፎርድ ዚኳልስቱ ኔጌቲቭ ቨርት ዘፓወር ቭ ፎር ነው ኔጌቲቭ ስንት ነው ኔጌቲቭ ንቨር ይሰበል እቺ ምክንያት ፓወሩ ስለሆነ ነው ይሄ ፎር አራተኛው ተርም ነው የመጨረሻው ና አምስተኛው ተርም ደግሞ ኢፋስቱ ኔጌቲቭ ዋን ቨር ፓወር ማይነስ ዋን ነው ፋ ማይነስ ዋን ማለት ስንት ነው ፎር ነው ስለዚህ ኔጌቲቭ ዋን ፓወር ፍ ፎር ዋን ቨር ኤቲ ፎር ይሆናል ኔጌቲቭ ካንስል የሆነችበት ምክንያት ፓወሩ ኢቨን ስለሆነ ነው አራት ስለሆነ ማለት ነው ስለዚህ የመጀመሪያዎቹ አምስት ተርም ሊስት ስናረጋቸው በዚህ መልክ መዘርዘር እንችላለን ማለት ነው ሲሌ ስንመጣ ኤኤን እዚ ኳልስቱ ዋን ኦቨር ኤን ነ የሚለን ኤዋን ምን ኤን የሚጀምረው ከስንት ነው 1 ቱ ፎ 5 እያለን የሚቀጥለው የጠየቅ ነው እስከ አምስት ስለሆነ እነዚህ ነው የምንጠቀመው ስለዚህ በኤን ቦታ አንድ ስንከት ዋን ኦቨር 1 ዋን ይሆናል ሁለት ስንከት ዋን ኦቨር ቱ ሶስትን ዋን ቦታ ማለት ነው አራት ስንከት ኦቨር ፎ አምስት ስንከት ዋንቨር ፋይቱ ይመጣልናል ማለት ነው የመጀመሪያዎችን አምስት ተርሞች ስንዘረዘ ዋን ኦቨር ቱ ዋንቨር ስ ዋንቨር ፎ ንድ ኦቨር ፋይ ይመጣልናል ማለት ነው በዚህ መልክ እዚህ ጋር በጣም ቀላል ነገር ነው እንደ ኢንትሮዳክሽን ወደ ዩኒቱ ማግቢያ ስለሆነ ብዙም የሚከብድ ነገር የለውም ኤግዛምፕል ቱ ስንመጣ ደግሞ ድራው ዘግራፎ ሲኩንስ ኤኤን እዚ ኳልስቱ ቱኤን ፕላስ ዋን እዚህ ጋር ጀነራል ተርሙ ቱኤን ፕላስ ዋን ነው እንደሚታወቀው ኤን ደግሞ የሚጀምረው ከስንት ነው ዋን ቱ ስሪ ፎር እያለ የሚቀጥል ቁጥር ነው ስለዚህ በኤን ቦታ እነዚህን ቁጥሮች እየከተትን ቫሊን ማግኘት እንችላለን ማለት ነው ስለዚህ ኤ ዋን ማለት ደግሞ ስንት ነው ቱ ኢንቱ ዋን ፕላስ ዋን ነው ቱ ታይምስ ዋን ቱ ነው ቱ ፕላስ ዋን ስሪ ኤ ዋን ስንት ነው ይኸው ስሪ ይሆናል ማለት ነው እሺ ሁለትን ደግሞ ንክተት ኤቱን በምንከትበት ጊዜ ስንት ይሆናል ኤቱ ኢኳልስ ቱ ቱ ታይምስ ቱ ቱ ታይምስ ቱ ፕላስ ዋን ይሆናል ቱ ታይምስ ቱ ፎር ነው ፎር ፕላስ ዋን ፋይቭ የዚህ ጋር እንደምትመለከቱት ማለት ነው ከዛን የኤ ስሪንም እንፈልግ ኤ ስሪ ኢኳልስ ቱ ቱ ታይምስ ስሪ ፕላስ ዋን ነው ቱ ታይምስ ስሪ ስ ስ ን ሰባት ሰባት ናይን ይመጣል ስትከቱ ደግሞ ኢን ይመጣል ማለት ነው ስለዚህ እዚ ጋር አሁን በእንትን መልክ አስቀመጠን እዚ ጋር በቴብል መልክ አስቀመጠን ምክንያቱም የተባለው ምንድን ነው ግራፉን ሳሉ ስለተባለል በቴብል መልክ ካስቀመጥን በኋላ መጨረሻ ላይ ኤክስ ዋይ ኮኦርዲኔት እንስላለን እንዲት አድርገን ጋር ላስምረላችሁና እንደዚህ የኤክስ ዋይ ኮኦርዲኔት እንጽፋለን ወደ ጎን ያለው ይሄኛው ኤን ነው ኤክስ አክሲሱ ኤን ነው ዋይ አክሲሱ ደግሞ ኤኤን ጀነራል ተርሙ ደግሞ ኤኤን ይሆናል ስለዚህ አሁን ቁጥሮቹን እንጻፍ በኤኤን በኩል እዚህ ጋር አንድ ሁለት ሶስት አራት አምስት ቢኖሩ ወደ ላይ ደግሞ ዋን ቱ ስሪ ፎር ፋይፍ ሲክስ ሰቨን እስከ ሰባት በቃ ይበቃል ቦታ ስለማይበቃም ማለት ነው እንዲናርግ ኤን አንድ ሲሆን ኤኤን ስንት ነው ሶስት ይው ኤ ሲሆን ኤን ሶስት እዚህ ጋር ማለት ነው ኤን ሁለት ሲሆን ኤን አምስት ነው እዚህ ጋር ማለት ነው ይው ኤን ሶስት ሲሆን ኤኤን ስንት ነው ሰባት ይው ሰባት እዚህ ጋር ማለት ነው ስለዚህ መጨረሻ ላይ የሚገኙትን ቁጥሮች እናገናኛለን እንዲህ እናገናኝ ና ጋር በስነስርቱ ስላልሳችሁት ነው እንጂ ስትሬት ላይን የሚመጣው የሚመጣ በስትሬት ላይን ትክክለኛውን ቫሊዩ ማግኘት ትችላላችሁ ሞር እዚህ ጋር በትክክሉ ስላስቀመጠው ዋጋው በጣም ቀላል የሚንላችሁ ምክንያቱም የኤንን ቫሊው በዚህ በኩል ጽፏል የኤንን ደግሞ በዚህ በኩል በዋይ አክሲስ ጻፈና ከዚ በኋላ ፖይንቶቹን አስቀመጣቸው መጨረሻ ላይ አገናኛቸው ማለት ነው በጣም ቀላል ነው ግን ኢንተራንስ ላይ አትጠይቁም ጥያቄ ኢንተራንስ ላይ አትጠይቁም ኢንተራንስ ብዙ ጊዜ ብዙ ጊዜ ኢንተራንስ ላይ ከተጠየቃችሁ ጀነራል ተርሞች ሰጣችሁና ምናልባት ስድስተኛው ተርም ስንት ነው ወይም ደግሞ የሆነ ተር ዘጠነኛው ተርም ወይ አስረኛው ተርም ስንት ነው ለትባሉት ስላላችሁ እንጂ በግራፍ መልክ በተአምር ኢንተራንስ ላይ ማንም አይጠይቃችሁ ኤክሰርሳይዝ ዋን ፖንት ዋንን እንስራ አንደኛ ጥያቄ ሊስት ለፈርስት ፋይፍ ተርም ኦፍ ኢች ኦፍ ፎሎዊንግ ኢች ኦፍ ሲኩዌንስ ዝ ጀነራል ተርም አር ጊቪን ቢሎ ወር ኢኒስ ፖዚቲቭ ኢንቲቸር ኤ ኤኤን እዚ ኳልስቱ ቱኤን ቢ ኤ ኤን ዚ ኳልስ ኦቨር ቱ ዘ ፓወር ኤን ማይነስ ዋን ሲ ኤ ኤን ዚ ኳልስ ኤን ኦቨር ኤን ፕላስ ዋን ዲ ኤ ኤን እነዚህ ኳልስ ኤን ኪዩ እነዚህን ከኤስ ከዲ ያሉት አንድ በአንድ አሁን የምሰራላችሁ ይናል የኤ ጀነራል ተርሞ ኤኤን ዚ ኳልስ ቱ ቱ ኤን ነው የመጀመሪያዎቹን አምስት ተርሞች ነው የምንፈልገው ስለዚህ ኤን ስታርት ፍሮም ዋን ቱ ስሪ እያለ ይቀጥላል እስከ አምስት ድረስ እና በኤን ቦታ እነዚህን ቁጥሮች እንተካለን ማለት ነው ኤ ኤዋን ዚኳልስ ቱ ቱ ኢንቱ ዋን ዚኳልስ ስንት ይሆናል ቱ ዋን ቱ ኤ ቱ ዚኳልስ ቱ ኢንቱ ቱ ዚኳልስ ፎር ሲክስ ኤ ፎር ደግሞ ቱ ታይምስ ፎር ስምንት ኤ ፋይፍ ማለት ደግሞ ቱ ኢንቱ ፋይፍ ይህ ደግሞ አስር ነው ማለት ነው ስለዚህ የኤ ዋን ቫሊዩ ሁለት ነው የኤ ቱ አራት የኤ ስሪ ሲክስ የኤ ፎር ኤት የኤ ፋይፍ ደግሞ ቴን ይሆናል የቢ ጀነራል ተርሙ ኤኤን ዚ ኳልስ ዋን ኦቨር ቱ ፓወር ኢን ማይነስ ዋን የሚለን እና ኢን ስታርት ፍሮም ዋን ቱ ስሪ ፎር ያለ እስከ አምስት ነው የሚሄደው ስለዚህ ኤ ዋን ዚ ኳልስ

ኦቨር ፎር ከማለት ጋር እኩል ነው ኤ ፎር ማለት ዋን ኦቨር ቱ ዘፓወሮፍ ፎር ማስ 1 ሚስዚኳልስቱ ዋን ቨር ቱ ዘፓወሮፍ ስ አራ ሲቀነስ አንድ ሶስት ይሆናል ይሄ ደግሞ ዋንቨር ኤት ይሆናል ኤ ፋ ደግሞ ዋን ኦቨር ቱ ዘፓወሮፍ አራስ ሲቀነስ አንድ ስንት ነው ይቅርታ አምስት ይሆናል ኤ ስለተባለን አምስት ሲቀነስ አንድ ይሆናል ይሄ ዋን ቨር ቱ ዘፓውሮፍ 1 ንድ አራት ነው ችዚኳልስቱ ዋን ኦቨር ሲክስቲ ይሆናል ማለት ነው የቢ የሲ ደግሞ ጀነራል ተርሙ ኤ ኤን ኤን ኦቨር ኤን ፕላስ ን ነው ስለዚህ በኤን ቦታ ከአንድ ስከ 5 የሚገኙ ቁጥሮችን በማድረግ ቫሊዩን መፈለግ እንችላለን ሱ ኤ1ን ን

ስድስት ይሆናል ማለት ነው እያንዳንዱ ተርም ሪዛልቱ ይሄ ነው ዋን ቫሊዩ ዋን ኦቨርቱ ቱ ነው የኤቱ ቫሊዩ ቱ ኦቨር ስሪ ነው የኤ ስሪ ቫሊዩ ኦቨር ፎር ነው የኤ ፎር ቫሊ ፎር ኦቨር ፋይፍ ነው የኤ ፋይፍ ቫሊ ፋይፍ ኦቨር ሲክስ ነው ሰብሰብ አድርገን መጽሐፍ የምንፈልግ ከሆነ ደግሞ እንዲተርገን እንጽፋለን ዋን ኦቨር ቱ ኮማ ቱ ኦቨር ስሪ ኮማ ስሪ ኦቨር ፎር ኮማ ፎር ኦቨር ማ ኦቨር ሲ ብለን እንዲ መጻፍ እንችላለን ማለት ነው እንምእዚ ጋር የሚገኘውንም ሁሉንም በዚህ ፎርም መጻፍ እንችላለን ዲሌ ደግሞ ምንድን ሚለን ኤኤን እዚኳልስቱ ቦታ ከአነስ ከምስት የሉ ቁጥሮችን የከተትን ሪዛልቱን እንፈልጋለን ኤዋን ን ማለት ራሱ ዋን ነው ኤ ቱ እዚ ቱ ቱ ነው ቱ ኪዩብ ማለት ስንት ነው ሁለት አራት ስምንት ይሆናል ኤ ስሪ እዚ ስሪ ኪዩብ ነው ስሪ ኪዩብ ማለት ሀያ ሰባት ይሆናል ኤ ፎር ማለት ደግሞ ፎር ኪዩብ ነው ፎር ኪዩብ ማለት ስልሳ አራት ይሆናል የኤ ፋይፍ ደግሞ ፋይፍ ኪዩብ ማለት ዋን

ኤኤን እዚ ኳልስቱ ስርኤን ማይነስ ዋን የሚለን የዚህን ጥያቄ ሰራላቸኋለሁ የቢንና የሲን ደግሞ እናንተ የምትሞክሩ ይሆናል ማለት ነው ምክንያቱም ከዚህ ቦታ ኢንተራንስ አይመጣም በቃ ምንም አይነት ጥያቄ ግራፍ ሳሉ ብሎ ስለማይመጣ ብዙም እዚህ ላይ መጨናነቅ ስለማያስፈልግ የኤን ብቻ ሰራላቸኋለሁ ማለት ነው ስለዚህ ኤን ስታርትስ ፍሮም ዋን ቱ ስሪ እያለ ይቀጥላል ስለዚህ በ በኤን ቦታ እነዚህን ቁጥሮች የመከት ይሆናል ማለት ነው ስለዚህ ኤዋን እዚ ስ ኢንቱ ዋን ማይነስ ዋን ይሆናል ይሄ ማለት ስንት ነው ኤቱ ደግሞ ኢንቱ ቱ ማይነስ ዋን ሲክስ ማይነስ ይሆናል ኤ ስሪን ስንተካ ስ ማይነስ ዋን ስ ስ ናይን ነው ማይነስ ዋን ኤት ይመጣል ፎርን ስንተካ ደግሞ ስሪ ታይምስ ፎር ማይነስ ዋን ነው የሚለን ስሪ ታይምስ ፎር ትዌልቭ ማይነስ ዋን ኤ ፋይፍን ስንከት ደግሞ ስሪ ታይምስ ማይነስ ዋን ሶስት ጊዜ አምስት አስራአምስት 1 አንድ አራት ይሆናል ጨርስ ማይነስ ነው ሶስት ጊዜ ስድስት አስራ ስምንት አስራ 17 ነል ማለት ነው ስለዚህ በዚህ ቫሊዩ ላይ ተመስርተን ቴብል ኮንስትራክት እናረጋለን መጀመሪያ ላይ ከላይ የኤን አለ ከታች ደግሞ ቱ ኢን ፎር 2 ሲክስ ብለን ከጻፈን በኋላ ኤንን አንድ ስንከት ያገኘ ነው ስንት ነው የኢንን ቫልዩ ኤንን ሁለት 8 11 11 እዚህ ጋር 14 ነው 3 ጊዜ 5 15 ነው 15 ይቀነሳል 14 ነው እዚህ ጋር 14 17 እያለን ነው የምናስቀምጠው እንደዚህ ማለት ነው ከዛን ግራፉን አሁን የምሰራላችሁ ይሆናል ስለዚህ ግራፉን እንሳል የኤን ቫልዩ አንድ ሲሆን የኢን ስንት ነው ሁለት ስለዚህ እዚሽ ጋር አንድ ፖይንት የኢን ቫልዩ ሁለት ሲሆን የኢን ቫልዩ አምስት ነው ስለዚህ እዚህ ጋር ሌላ ፖንት ይኖረናል የኤን ቫሊ ሶስት ሲሆን ኤን ቫሊ ኤት ነው ስለዚህ እዚህ ሰፈር አንድ ሌላ ፖንት ይኖረናል የኤን ቫሊ አራት ሲሆን የኤኤን ቫሉ አስራ አንድ ነው ስለዚህ እንደዚህ እዚህ ጋር ሌላ አንድ ፖንት ይሎናናል ሶ ፖንቶች እንዲህ በማገናኘት ግራፉን መስራት እንችላለን እዚህ ጋር በወረቀት ስለሳልኩላችሁ ግራፉ ትክክል እንደዚህ ኦርደንቱን ማለት መስነስራቱ ላይ ሳይል ይችላል የሚሻፈፍ ነገር ሊኖረ ይችላል ነገር ግን እናንተ በስኩር የምትሰሩ ከሆነ ወይም ደግሞ በአፕሊኬሽን የምትሰሩ ከሆነ ትክክለኛውን ግራፍ ያስቀምጠላቸዋል ሌላው ደግሞ ዚ የምነግራችሁ ነገር አይታችሁ እንደሆነ ዚህ ጋር የኤ እነዚህ ኳልስቱ ስሪኤን ማይነስ ዋን ነው የኤን ፓወሩ ስንት ነው ዋን የኤን ፓወሩ ዋን ስለሆነ ስትሪት ላይ ይሆናል ማለት ነው ፓወሩ እዚህ ጋር ሁለት ቢሆን ኑሮ አፓርድ ፓራቦላ እዚህ ጋር ደግሞ ኔጌቲቭ ስሪ ኤን ማይነስ ዋን ትሪኢን ስኩር ማይነስ ዋን ቢል ኖሮ ደግሞ እንዴት ነበር የሚሆነው ዳውንዋርድ ዳውንዋርድ ፓራቦላ ይሁን ነበር ማለት ነው ሁለተኛ ጥያቄ ይህን ይመስላል ቢና ሲን እናንተ ሞክሯቸው ኢንተራንስ ጋር ስለማይገናኝ ብዙም ፎከስ ማድረግ አልፈልግም ሶስተኛ ጥያቄ ዜር አር 130 ስቱደንትስ ኢንግሬድ ዋን 210 ስቱደንትስ ኢንግሬድ ቱ ኢን 290 ስቱደንት ኢንግሬድ ስ ኢኔ ፕራይማሪ ስኩል ን ሶን ስቱደንትስ አር ኢን ግድ ፎ 6 ኤን ስፐክቭሊ ይለናል ይህን ጥያቄ ደግሞ እንሰራለን አሁን ሶስተኛ ጥያቄ የግሬድ ዋን ብዛት ሰጠ የግሬድ እና የግድ ብዛት ሰብን እናፈልጉ ይተባል ና በቀላሉ መስራት እንችላለን የግሬድ ዋን ተማሪ 130 ናቸው የግሬድ ቱ ደግሞ 210 ናቸው የግሬድ ስሪ 290 ናቸው እነዚህ ሶስቱን በ ተማሪ ነው የሚበላለጡት ለምሳሌ ከ አስር ላይ 80 ስትቀንሱ ሰላሳ ታገኛላችሁ ይላል ከ290 ላይ ደግሞ ሰማኒያ ተማሪ ስትቀንሱ በተመሳሳይ 210 ታገኛላችሁ ስለዚህ በነዚህ መሀል በዚህ መሃል ያለው ልዩነት ሰማንያ ነው ሰማንያ ተማሪ ልዩነት አለ ሌላው በእነዚህ መሃል የሚገኘው ልዩነትም 80 ተማሪ ነው ስለዚህ እንዲሰርግ መስራት እንችላለን በግሬድ ትሪ ተማሪዎች ላይ ሰማንያ ተማሪ ስንደምር የግሬድ ፎር እናገኛለን 80 ተማሪ ስንደምር 377 የግሬድ ፎር ተማሪዎች ላይ 80 ስንደምር ደግሞ የግሬድ 5 ስቱደንት ማለት ነው እነዚህ ላይ 80 ስንደምር አስር እዚህ ላይ ስንደምር ይሆናል ማለት የአራተኛ ክፍል ተማሪዎች 370 የአምስተኛ ክፍል ተማሪዎች 450 ስድስተኛ ክፍል ተማሪዎች 610 የሰባተኛ ክፍል ተማሪዎች ዘጠና ይሆናል ማለት ነው የተማሪዎቹ ብዛት ወደ ቀጣይ ስንሄድ ስለ ፋቦናንሲ እና ሙላቱ ሲኩዌንስ እናያለን ፋቦናንሲ ሲኩዌንስ መጀመሪያ ላይ ፋቡናንሲ ሲኩዌንስ ለምን እንደሚጠቅም እናያለን ፋቡናንሲ ሲኩዌንስ ዩዝዲን ሞዴሊንግ ዘ ራቢት የራቢቶቹን በርዝ ሬት ሞዴል ለማድረግ ነው ይህ ሲኩዌንስ የሚጠቅመው እና በዚህ መንገድ ደግሞ ዲፋይን ይደረጋል ፓቡናሲ ሲኩዌንስ ይልና ኤፌን ብሎ የኤፍ ዋኑ ቫልዩ ስንት ነው ዋን የኤፍ ቱ ደግሞ የእሱም ስንት ነው ሁለት የኤፍ ቱ ዋን ነው ምክንያቱም እዚህ ጋር በጊብን መልክ ስለተሰጠ ኤፍ ስሪ ጀምሮ ያሉትን ኤፍ ስሪ ኤፍ ፎር ኤፍ ፋይፍ እያሉ የሚቀጥሉትን ደግሞ በዚህኛው ፎርም መሰረት ማግኘት እንችላለን ማለት ነው እኔ ለአሁኑ የኤፍ ስሪ ላገኝላችሁ ና ከዛ በኋላ ያሉትን በሌላ መንገድ እንዴት በቀላል ዘዴ ማግኘት እንደምንችል አሳያችሁ እዚህ ጋር ኤፍን ነው ሚለን እኛ የምንፈልገው የኤፍ ስሪን ስለሆነ ኤፍ ስሪ ኤፍ ስሪ ማይነስ ዋን ፕላስ ኤፍ ስሪ ማይነስ ቱ ይሆናል ከዛ በኋላ ኤፍ ስሪ እዚ ኳልስቱ ኤፍ ስሪ ማይነስ ን ስንት ነው ቱ ይሆናል የሆናል ኤፍ ኤፍስሪ ማይነስ ቱ ኤፍ ዋን ይሆናል ል የዚኛዳሞ ኤፍ ዋን ይሆናል ከዛ በኋላ የኤፍቱእና የኤፍ ዋንን ቫ ረዲ መጀመሪያ ጊቨን ተሰቶ ነበ ኤፍ ዋን ስንትነ ዋ ኤፍቱሳ ዋን ስለዚ ኤፍስሪ እዚ ኳልስቱ የኤፍቱ ቫሊ ስንት ነው ቱ ስለተባለ ይቅርታ የኤፍቱ ቱ ዋን ስለሆነ ዋን ፕላስ በቀይል ዋን ፕላስ የኤፍ ዋን ደግሞ እሱን ዋን ስለሆነ ዋን ታደርጋላችሁ ሶ ኤፍ ኳልስቱ ቱ ይሆናል ማለት ነው መጨረሻ ላይ የምታገኙት ሪዛልት የኤፍ ስሪ ቱ ነው የኤፍ ፎርን በምትፈልጉበት ጊዜ በተመሳሳይ መንገድ መስራት ትችላላችሁ ነገር ግን የፋቡናሲክ ሲሬስን የፋቡና ሲኩንስን በቀላል ዘዴ እንዴት መስራት እንዳለባችሁ ላሳየችው መጀመሪያ ላይ የመጀመሪያዎቹ ሁለት ተርሞች እንደ ጊቨን ይሰጧቸዋል ከዛ በኋላ የሚገኙትን ተርሞች ለመፈለግ ሁለቱን ተርሞች መደመር ነው የሚነው ለምሳሌ የኤፍ ፈልጉ ከተባላችሁ የኤፍ ዋን ኤፍ መደመር ነው አን ሲደመራል ሁለት የኤፍ ፎርን ፈልጉ ከተባላችሁ ኤፍ ቱና ኤፍ ስሪን ማለት ነው አንድና ሁለት ሶስት የኤፍ ፋይፍን የኤፍ ፋይፍን ፈልጉ ከተባላችሁ ኤፍ ስሪን ኤፍ ፎሮን መደመር ሁለት ሲደመር ሶስት ነው አምስት የኤፍ ሲክስን ፈልጉ ከተባላችሁ ሶስት ሲደመር አምስት ስምንት ይሆናል የኤፍ ሰብንን ከተባላችሁ አምስት ሲደመር ስምንት አስራ የኤፍ ኤትን በምትማሉበት ጊዜ ደግሞ ሀያ አንድ እያላችሁ መቀጠል ይሆናል ማለት ነው ግልጽ ነው ተርም ፈልጉ ከተባላችሁ የአስራ ዘጠኛውንና የአስራ ስምንተኛውን ተርም በመደመር ቫሊዩን ማግኘት ችላላችሁ ማለት ነው በቃ ፋቦናቲክ ሲኩዌንስ ስለዚህ ነው በአጠቃላይ የሚወራለን ዋነኛ ጥቅሙ ደግሞ የራቢቶቹን በርዝ ሬት ሞዴል ለማድረግ ነው የሚጠቅመው እና ኤግዛምፕል ዋን ላይ መጀመሪያ ላይ ሊስት ዘፈርስት ኤት ተርም ኦፍ ፋቦናቲክ ሲኩዌንስ ን ድራው ዘግራፍ መጀመሪያ ላይ የመጀመሪያዎቹን ስምንት የፋቦናቲክ ሲኩዌንስ ተርሞች እንዘረዝራለን ከዛ በኋላ ግራፉ ነው የምንስረው እንግዲህ እዚህ ጋር ማስተዋል ያለባችሁ ሁለቱ ሁልጊዜ ጊቨን ናቸው ጊቨን ናቸው ኤፍ ዋን ና ኤፍ ቱ ጊቨን ናቸው ከዛ በኋላ የሚገኙትን እርስ በርስ በመደማመር ነው የምናገኛቸው ኤፍ ስሪ ማግኘት ከፈለግን ሁለቱን እንደመራለን ለምሳሌ ኤፍ ሲክስ ማግኘት ከፈለግን እኚህ ሁለቱ መደመር ማለት ነው ሶስት ሲደመር አምስት ስምንት ሌላው ኤፍ ናይን የምንፈልግ ከሆነ አስራ ሶስት ና ሀያ አንድን ኤፍ ሰብንም እንፈልግ መንፈልክ ስምንትን ፍልጽ ነው አንድ ተር ከተባላችሁ ከሱ በፊት የሚገኙ ሁለት ቁጥሮችን በመደመር ማግኘት ትችላላችሁ ከዛ በኋላ ግራፉን በዚህ መንገድ ትስሩታላችሁ ማለት ነው መጀመሪያ ላይ በዚህ በኩል የኤንን ወላይ ደግሞ የኤፍኤንን ካስቀመጣችሁ በኋላ ፖይንቶቹን በሚገባ ሎኬት አርጋችሁ በማገናኘት ትክክለኛውን ግራፍ መስራት ትችላላችሁ ሊላው ሙላቱ ሲኩንስ ነው የሙላቱ ሲኩንስ ጋር ስንመጣ ከፋቦናሲክ ሲኩንስ ጋር የሚያመሳስለው ነገር አለ ምንድነው ይህኛውም እንደ ፋቦናሲክ ሁሉ የመጀመሪያዎቹ ሁለት ተርሞች ከተሰጡም በኋላ እነዛ ላይ ዲፔንድ በመሆን ነው ሌሎቹን ማግኘት የምንችለው ለምሳሌ በኤም ዋን አራት ነው ጊቭን ነው የኤምቱ ደግሞ አንድ ነው ምክንያቱም በአንድ ስንከት አራት እናገኛለን ሁለት ስንከት ደግሞ አንድ እናገኛለን ከዛ በኋላ ከስሪ ጀምሮ ያሉትን መፈለግ እንችላለን ማለት ነው ሶ የኤም ስሪ ስንፈልግ ኤም ስሪ ማይነስ ዋን ፕላስ ኤም ስሪ ማይነስ ቱ ኤም ስሪ ማይነስ ስንት ነው ኤም ቱ ፕላስ ኤም ስሪ ማይነስ ቱ ኤም ዋን ይናል ከዛ ንዚህ ጋር የኤም ቱ ስንት ነው ዋን ዋን ፕላስ የኤም ዋን ስንት ነው ፎር ዋን ፕላስ ፎር ፋይፍ ይመጣል ማለት ነው የኤም ስሪ የኤምስ ቫ ነው ፋይፍን ደግሞ በዚሁ መሰረት እናንተ መስራት ትችላላችሁ ሪከርሲቭ ሲንስ ምንድን ነው ወደሚለው ስንመጣ እንትንን ፓቦናሲክና ሙላቱ ሲንስን የሰራንባቸው እነሱ ሪከርሲቭ ሲንስ እንላቸዋለን መጀመሪያ ላይ አንድ ወይም ደግሞ ከዛ በኋላ ይተረም እንደ ጊቨን ይሰጠናል ከዛ በኋላ ያ ተርም ላይ ዲፔንድ በመሆን ሌሎቹን የምንሰራ ከሆነ እሱኛው ምን ይባላል ሪከርሲቭ ሲኩዌንስ ብለን እንጠራለን ለምሳሌ የፋቦናሲክ እና የሙላቱ ሲኩዌንስ ላይ ሁለቱ የኤም ዋን እና ኤምቱ ባይሰጡ ኑሮ መስራት እንደማንችለው ሁሉ በፋቦናሲክ ጊዜም ደግሞ ኤፍ ዋን እና ኤፍቱ ባይሰጡ መስራት እንደማንችለው ሁሉ በሪከርሲቭ ሲኩዌንስም ቢያንስ አንድና ከዛ በላይ የሆኑ ኮንስታንት ወይም ደግሞ ተርሞች እንደ ጊቨን ይሰጠናል ከዛ በኋላ እነሱ ላይ ዲፔንድ በመሆን የሌሎቹን መስራት የምንችል ይሆናል ማለት ነው በዚህ መንገድ ሪከርሲቭ ሲኩንሶችን እንሰራለን ከዚህ ጋር የመጡ ጥያቄዎችን በሌላ ቪዲዮ ላይ ለብቻ አስፈላጊ ከሆነ የምሰራላችሁ ይናል በሚቀጥለው ቪዲዮ ላይ ስለ አርዚሜቲክ እና ጂኦሜትሪክ ሲኩንስ የምንሰራ ይሆናል ከዚህ በኋላ መለቃቸው ብሆን ደርሶስ ይህን ቻናል ሰብስክራይብ በማድረግ የደውል ምልክቷን ይጫ ነው ሀሳብ አስተያየት ካሉት በኮመንት ስር ይጻፉልን ቪዲዮንም ላይክ ማድረጉን ያረጋግጡ እናመሰግናለን